በምስራቅ ጉራጌ ዞን የቡታጅራ ከተማ አስተዳደር በ201 ዓ ም የከተማዋ የቆዳ ስፋት ስኩዌር ካሬ ሜትር ላይ ያረፈ ነበረም አሁን የከተማዋ የቆዳ ስፋት ከ6200 ስኩዌር ካሬ ሜትር እንደሚልቅ ይጠበቃል ከተማዋ ውብ ጽዱና አረንጓዴ እንዲሁም ለነዋሪዎቿ የተመቸች እንድትሆን ልዩ ልዩ የመሠረተ ልማት ግንባታዎቿ እየተፋጠኑም ይገኛሉ የቡታጅራ ከተማ በቀጣይ 1 ዓመታት የምትመራበት ስትራቴጂክ እቅድ ተነድፎ እየተሰራ ስለመሆኑ የከተማው ማዘጋጅ መጓጓዣ አገልግሎት ስራ አስኪያጅ አቶ ተስፋዬ አህመድ ለጣቢያችን ገልጸዋል ከተማው ከገጠሩ ጋር ማስተሳሰርም ቀጣይ በትኩረት የሚሰራበት እንደሆነ ሀላፊው አመላክተዋል የገጠሩን ከከተማውን የማስተሳሰሩ ስራ አጠናክረን በመስራት መሰረተ ልማት እንዲዳረሰው ማድረግ በከተማዋ ዙሪያ ያለው አርሶ አደር ከከተማው እድገት ተጠቃሚ የሚሆንበት የውሃ የማብራት ሌሎችን መሰረተ ልማቶችን ተቋዳሽ የሚሆንበት ስራ ላይ በስፋት አተኩረን የምንሰራን የሚሆነው ይህ ስራ ከዚህ ቀደም በነበረው ሂደት በሰፊው ያልተሰራበት ከመሆኑ ጋር ተያይዞ የተፈጠሩ የመልካም ችግሮች ታይተዋል እነዚህ እንዳይደገሙ በቀጣይ በሰፊው የገጠሩን ከከተማውን የማስተሳሰር ስራ በስፋት የምንሰራ ነው ሆነው ውስን የሆነው የመሬት ሀብትን ውጤታማነትና ህጋዊ ስርዓትን በተከተለ መንገድ መጠቀም አለብን ያሉት ስራ አስኪያጁ የቡታጅራ ከተማን የቀጣይ ሁለንተናዊ መጻ ድሏን የሚገዳደሩ ህገ ወጥ የመሬት ወረራ እንቅስቃሴዎችን በአጭሩ እንዲቀጭ ህብረተሰቡን በማሳተፍ ይሰራል ብለዋል ይህ ህገ ወጥ ግንባታ ቀጣይ ለከተማዋ ምን ያህል ማነቆ እንደሚሆን እንዲሁም በህገወጥ የተያዙ አካባቢዎች ላይ የሚኖረው ምንም አይነት የመሰረተ ልማት አቅርቦት ባለመኖሩ ነባሩ አርሶ አደር በዚህ ተጎጂ የሚሆንበት ሁኔታ እንዳለ ይታወቃል እና ይህንን በማስገንዘብ ራሱ ማህበረሰቡ የዚህ ፕሮግራም የዚህ ህገወጥን የመከላከል ፕሮግራም አካል አድርገን በቀጣይ መስራት ነው የሚጠበቅብን ከተማዋን ወደ ጎን ማስፋፋትን በመክታት ገጽተዋንና ኢኮኖሚያዊ ተጠቃሚነቷን የሚያሻሽል ተግባራት እውን ይሆናሉ ነው ያሉትም በተለይ አመርቂ ውጤት እየተመዘገበበት ያለው የከተማ የውስጥ ለውስጥ መንገድ የማስፋፋት ስራም በቀጣይ ተጠናክሮ እንደሚቀጥል እንዲሁም አሁን የጀመርናቸው ናቸው የአስፓልት ግንባታ ስራዎቻችን በርካታ ስራዎችን ሰርትናል በመጀመሪያ ምዕራፍ ነው ስራ አለ አሁን በሁለተኛው ምዕራፍ በታሳስ ሰላሳ ላይ አጠናቀን ወደ ተግባር የምናስገባው ከ ኪሎ ሜትር በላይ መንገድ አለእና እነዚህ የመሰረተ ልማት ስራዎች አካል የሆነው የአስፓልት ግንባታው በቀጣይም በሶስተኛው ምዕራፍ ከ25 ኪሎ ሜትር በላይ የሚሆን ፕሮግራም አለን የምስራቅ ጉራጌ ዞን ዋና አስተዳዳሪ አቶ ሙስጠፋ ሐሰን የዞኑ ከተሞች የመሰረተ ልማት ተደራሽነትን ለማረጋገጥ ገቢን አሟጦ መሰብሰብ ይገባል ያሉትም እንደ ዞን ያው ተያዙ መሰረተ ልማት እቅዶች በርካታ ናቸው በተለይ የህዝብ ፍላጎት መሰረተ ተደርጎ የታቀዱ እቅዶች አሉ ይሄ ደግሞ ሊሳካ የሚችለው ገቢ በመሰብሰብ ስለሆነ ገቢ አማጠን ለመሰብሰብ አቅደን እየሰራ ነው ንቅናቄዎችም አካሂደናል ቀጣይም ክትትል ይደረጋል ንቅናቄዎችም አጠናክረን እንቀጥላለን ብለን ነው የምናሰው በዚህ ልክም ገቢ እየሰበሰብን አቅደን አስፓልት ስራው ለውስጥ የኮብልስቶን ስራው የውሃ ዝርጋታ ተጠናክሮ ይቀጥላል ብለን ነው ያቀድ ነው እናም ከተሞች በፕላን እንዲመሩና ገጠሩ ከከተማው ተሳስሮ እንዲለማም ይደረጋል ብለዋል ይሄ ከተማና ገጠር ተሳስሮ ነው ማደግ አለበት ገጠሩ ከተማ መጣብኝ ብሎ እንደ ትሬት ወይም እንደ ስጋት ሳይሆን መጣልኝ እንዲል በከተማ ልማት ፖሊሲ መሰረት አንድ ሶስተኛ እያደገ መሄድ አለበት ነው የሚለው ቨርቲካል ኤክስቴንሽን ነው የሚፈቅደው ለከተማ እድገት መሰረተ ምናት ለመዘርጋት ሁሉም ነገር ለማሳካት የሚጀምረው ከምንድ ነው ከፕላን ነው በፕላን እንዲመሩ ከተሞቻችን ከዛ በኋላ በፕላን የተመላከቱት ደግሞ ፕላን ትግበራው ፕላን ፕላን መፈጸም ምንድነው ዲዛይን ማድረግ ብቻ ሳይሆን ትግበራው ነው ስለ መሬት ወረራና ህገወጥ የመኖሪያ ቤት ግንባታም በተመለከተ ህብረተሰቡ የጸጥታ አካሉና አመራሩ ተባብረው መልክ ማስያዝ አለባቸው ያሉት አቶ ሙስጠፋ ለከተማ እድገት እንቅፋት እየፈጠሩ ያሉ ህገወጥ ደላሎች ከድርጊታቸው እንዲቆጠቡም ዋና አስተዳዳሪው አሳስበዋል ከከተማ አመራሩ ረዲ ውይይቶች ተጀምረዋል አቋም እየተያዘ ነው የጸጥታ ኃይሉ ጥሩ ነው በጥንካሬ ብዙ ነገሮች እየሰራ ነው በዛም መሀል ደግሞ ሚያደናቅፋል በደንብ የሚታወቅ ስለሆነ ይህንን ህገ ደላላውም ከዚህ በኋላ እድል የለህም ህዝቡ ከጎናችን ነው ያለው ደላላው መንቅረን ነው የምናወጣው ያሁን ዙሪያ እንደዚህ የተሰሩ ሻንት የሆኑ ሰፈር ለቡታጀር አይመጥንም ነው ለቡታጀራ ስለማይመጥን አንድ የክልል ኢንዱስትሪና ከተማ ልማት ሴክተር ወይም ክላስተር የተቀመጠበት ከተማ ማለት ሞዴል ማድረግ አለበት ከተማ ልማት ቢሮም ከከተማው ከቡታጀራ ጀምሮ ነው ከመቀመጫው ጀምሮ ሞዴል ማድረግ ስላለበት ለከተማ ልማት ኮንስትራክሽን ቢሮ ስታፍም ጥሪ ማድረገው እዚያ አካባቢ ለሚደረገው ቀና ጥሪ ያቀርባለው